ሀይ ሰላም ተመልካቾቼ እንደምን አላችሁ? ቤትሽ ነኝ እንግሊሽ 3323 ዛሬ ደግሞ ቬሪን አስተምራችኋለሁ። ዛሬ የማስተምረው የንግግር ወይም ደግሞ ስፖከን ነው። ስፖከን ማለት የምንናገረው እንግሊዝኛ ማለት ነው እና በጣም የተሻለ እንግሊዝኛ እንድትናገሩ እንደገና ደግሞ በጣም የተደጋገመ አይነት እንግሊዝኛ እንዳትናገሩና እንደገና ይሄ ቮካብለሪ የቃል እውቀታችሁ እንዲዳብር የሚያደርግ ሌሰን ነው እና ወደዛ እንሄዳለን ማለት ነው። ስለዚህ ቀጥታ በቬሪ ቦታ የምንጠቀማቸውን ነገሮች አሳያችኋለሁ ማለት ነው። ይሄንን ትምህርት ከዚህ በፊት ቆይቷል ካስተማርኩ አስታውሳለሁ። ነገር ግን አሁን በጣም ያልተማሩ ሰዎች ስላሉ እንደገና ደግሞ አሻሽየው ነው እና እንድትማሩ አሳስባችኋለሁ። በጣም ጠቃሚ የንግግር ትምህርት ነው። How to use very ማለት ብዙ ሰዎች ለምሳሌ እኔ ይሄን ነገር ያየሁት ብዙ ተማሪዎች ብዙ የቋንቋው ተለማማጭ ማለት ነው በደንብ እንችላለን የሚሉም ብዙውን ጊዜ very የምትለዋን ደጋግመው ይጠቀማሉ። ለምሳሌ I am very tired, I am very hungry, I mean hungry ራብሪ ለማለት ቬሪ ቬሪ በጣም ቬሪ አንግሪ ተናድጃለሁ፣ አም ቬሪ ሃፒ፣ አም ቬሪ ምናምን በቃ ከሁሉም አጀክቲቭ ጋር በመሰረቱ ቬሪ ማለት በጣም ማለት ነው። እንደምታውቁት ምናልባትም በጣም የሚል ትርጉም አለው። እዚህ ጋር ቬሪ ታየርድ ሲል በጣም ደክሞኛል ለማለት ነው። እዚህ ጋር ደግሞ ቬሪ ሃንግሪ ሲል በጣም ርቦኛል፣ በጣም ተናድጃለሁ፣ በጣም ተደፍቻለሁ እያለ ከአጀክቲቮች ጋር መጠቀም እንችላለን፣ ከግስ ገላጮች ጋር። ስለዚህ እኔ ግን ዛሬ ይሄንን ቬሪ ሌላ የምተኩባቸውን ቃላቶች እና ሌላ ለምሳሌ ቬሪ ታየርድን የምንገልጽበትን ሌላ መንገድ አሳያችኋለሁ ማለት ነው። ኦኬ እንደነገርኳችሁ ይህን ትምህርት ከዚህ በፊት ብዙ ጊዜ በፊት ምናልባትም አንድ አመት ሊሆን ይችላል ከዛ በፊት ሰርቼዋለሁ፣ ግን አሁን አሻሽየው ቀለል አድርጌ ነው ያወጣው። ስለዚህ ዛሬ ቬሪን ትቀንሳላችሁ ማለት መጀመሪያ የመጀመሪያው ቬሪን የምንቀንስበት መንገድ በሌላ ቃል መተካት። በሌላ ቃል የመጀመሪያው ሪፕሌስ ቬሪ ሪፕሌስ ቬሪ ቬሪን መተካት ሪፕሌስ ማለት መተካት ማለት እንተካታል። ለምሳሌ ቬሪን የሚተኩ ቃላቶች እንደ ምን አይነቶቹ ናቸው? እንደ ሶ፣ እንደ ኤክስትሪምሊ፣ ባድሊ ብለን መጥቀስ ይችላል አሉ ሌሎችን። ዋናው እናንተ እንደዚህ እንደሚደረግ ማወቅ ነው። ለምሳሌ አይ አም ቬሪ ለምሳሌ ቅድም አይ አም ቬሪ ሃንግሪ አንግሪ ምናምን አይ አም ሶ ሃንግሪ ማለት እንችላለን። አይ አም ሶ ሃንግሪ እና አይ አም ቬሪ ሃንግሪ አንድ ነው። አይ አም ሶ አንግሪ፣ አይ አም ሶ ሃፒ፣ አይ አም ሶ ሃፒ ማለትም አይ አም ቬሪ ሃፒ ማለት አይ ኤክስትሪምሊ ሃንግሪ ማለትም ሶ ቬሪ በጣም ርቦኛል። ባድሊ ኦኬ፣ ባድሊ በጣም ኤክስትሪም በሆነ ደረጃ ወይም ደግሞ ቬሪ የሚለውን ቦታ በደንብ አድርጎ የሚተካ ቃል ነው ማለት ነው። ስለዚህ አንድ ማወቅ ያለባችሁ በእነዚህ ቃላቶች መተካት መቻል አለባችሁ። ሪፕሌስ ማድረግን መለማመድ አለባችሁ። በንግግራችሁ ሆን ብላችሁ በጣም የሚለው ሲመጣባችሁ አም ሶ ሃፒ I'm so hungry, I'm so angry, I'm extremely happy, I'm extremely hungry, I'm badly, እያላችሁ absolutely ማለት ይችላል absolutely ምናምን extremely እነኚህ ዲግሪን የሚገልጹ ከፍተኛ ዲግሪ መሆኑን የሚገልጹ ናቸውና ስለዚህ እነሱን በስ በቬሪ ቦታ ቬሪ ጥቅሙ ያው ነው ከፍተኛ እንደሆነ በጣም እንደሆነ ለመግለጽ ስለሆነ በእነዚህ ቃላቶች ይተካል ማለት ነው ቬሪ። ስለዚህ በጣም ይሄ
ጎበዝ መሆናችሁን የሚያሳይ አንድ ምልክት የሚታይ ነው። ደግሞ እንግሊዘኛ ስታወሩ የሚታይ ነው። ምን አይነት ቃል ነው የሚጠቀሙት የሚለው የሚታይ ነውና አድቫንስድ እና የሚያክ ለመምሰል እንደገናም ደግሞ ቬሪን በሌላ ቃል ለመተካት ሁሌም ቬሪ አትሉ እና ስለዚህ ሃንግሪ ብላችሁ ቬሪ ሃንግሪ ጋር ከተጠቀማችሁ ሃፒ ጋርም ቬሪን መጠቀም ተከከለ አይደለም ቦሪንግ ነው እና ስለዚህ so extremely bad and absolutely wrong የሚሉትን መጠቀም ትችላለህ። አንደኛው መንገድ ይሄ ነው። ቬሪ የምን ቀይርበት መንገድ ማለት ነው። ቬሪ በሌላ መተካት ነው። ሁለተኛ መንገድ ደግሞ አለ። ሁለተኛ መንገድ ወርድ አቻ ወርድ መፈለግ ነው። አቻ ወርድ ሲነኒም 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 ማለት አቻ ትርጉም ያላቸው ቃላት ነው። ሲነኒም መፈለግ ለምሳሌ I am very tired ብዬ ቅድም ነግሬያቸዋለሁ። I'm very tired የሚለውን በአንድ ቃል በጣም ደክሞኛል exhausted ከሚለው ጋር እኩል ነው። exhaustedም በጣም ሲደክመን tired ድካም ነው። በጣም ደግሞ ደክሞን በቃ ስንዝን exhausted ይባላል። ኦኬ ስለዚህ very-ን ማጥፋት tired-ን ማጥፋት በሲነኒም exhausted-ን መተካት እንችላለን። ኦኬ ብዙ አሉ። እኔ በዛኛው ቪዲዮዎቼ በዛኛው ቪዲዮ ቬሪ ሪፕሌስ ማድረግ በሚለው ያስተማርኩት ሌሰን አለ። የሱን ሊንክ ዲስክሪፕሽን ቦክስ ከስር እና ከዚህ ቪዲዮ ስር እና እንደገና ደግሞ ኮሜንት የመጀመሪያው ኮሜንት ላይ ታገኛላችሁ ማለት ነው። ስለዚህ እሱን ቪዲዮ እያያችሁ ሊንኩ ላይ ክሊክ አድርጋችሁ በቬሪ እነዚህንም የነዚህንም ምሳሌ ብዙ ደርድሬያለሁ። ዛሬ ብዙ መድገም አይጠበቅብኝም። ለምሳሌ ያህል ነው። ያንን ቪዲዮ ደግሞ ስታዩ ብዙ ቃላቶች very tired exhausted ለምሳሌ very cold cold ማለት በጣም ቀዝቃዛ ማለት chilly ወይም ደግሞ freezing ማለት ትችላላችሁ። chilly ወይም ደግሞ freezing chilly ማለት በጣም ቀዝቃዛ በቃ በረዶ ማለት freezing እንደዛ freezing ማለት ወደ በረዶ እየተቀየረ very cold ሲሆን freezing ይባላል። ያይር ወይም አይይር ወይም ደግሞ chilly ይባላል። ስለዚህ በእነዚህ ቃላቶች ኦኬ በእነዚህ አይነት very-ንም cold-ንም አሁን በchilly ወይም በexhausted ቀየርን ባን ይሄንን very tired-ንም አንድ ላይ ሁለት ቃል የነበረው በአንድ ቃል exhausted ያለ እንደዚህ ይሄን በጣም ስማርት ወይ አም very tired ከምንል አም exhausted ስንል ቃሉም አሪፍ ነው። ለገና ደግሞ ሁለት ቃል የነበረውንም ወደ አንድ አመ ስለዚህ ቮካብለሪያችንንም እያጠፋ ነው። very tired-ን ሳካል ተጠቀምን exhausted-ን መጠቀም ይችላል። አሁን እዚህ ጋር አሱ ብናይ ዛሬ ብዙ ነገር ወስዳቸው very cold የሚለው chilly እዚህ ጋር አሱ አሁን አንድ ቃል አለ ሁለት አለ ሶስት አለ ቮካብለሪያችሁ እያሰፋችሁ ነው ማለት ነው። ስለዚህ ያኛው ቪዲዮ ደግሞ ብዙ ቃላቶችን ምሳሌ ለአንደኛው ምሳሌ ለሁለተኛው ምሳሌ ብዙ ቃላቶች አሉ። እሱም ቪዲዮ ተከታተሉላችኋለሁ። ደግሞ ላይቭ ፌስቡክ ላይ እየገባሁ ነኝ። ፌስቡክ ላይ ላይቭ መማርን ብትፈልጉ እዚህ ቪዲዮ ስር ኮሜንት እፈልጋለሁ የሚል ፍላጎት ብቻ አድርጉም። እኔ ሊንኩን አስቀምጣለሁ። እየገባሁ ነው። ዛሬ ለምሳሌ 2 ሰዓት ተኩል ማታ ፌስቡክ ላይቭ ገብቼ አለማመዳችኋለሁ ማለት ከፌስቡክም ካልተመቸን ወደ ዙም እንሄዳለን። በዙምም አለማመዳችኋለሁ ማለት ስለዚህ እናንተ ማድረግ ያለባችሁ ምንድነው መጀመሪያ ሰብስክራይብ አድርጉ ኖቲፊኬሽን ቤሉን ኦል ክሊክ አድርጉ። ይሄን ያደረጋችሁ ደግሞ ላይክ አድርጉ። ቪዲዮዎችን በሙሉ አዲሱንም ነባሮቹንም ስታዩ ላይክ አድርጉ ይጠቅመኛል ማለት ነው። አሁን ስለተከታተላችሁ ስለታዘዛችሁም በጣም አመሰግናለሁ። በሌላ ትምህርት ደግሞ በቅርብ እስከነገናኝ በርቱላችኋለሁ። ቻው።